ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንደምናላችሁልኝ? ሁሉ ነገር ሰላም? ቪዲዮውን የምትመለከቱ ሰላማችሁ ብዝት ይበል እያልኩኝ ባለፈው ቀን ማማ ማጂክ ፔጅ ላይ ያው ሁለቱም የኔ ፔጅ ነው ታውቁታላችሁ፣ ይህም ማስታወቂያ አድርጌ ነበረ። ግን አቮካዶ ዘይት ያልኩት በስህተት ነው። የአቮካዶ እና የአርገን ዘይት ነው የምጠቀመው። አቮካዶ ዘይት ከአቮካዶ ጋር ትንሽ የሚከብደው ጸጉር ይኖራል፣ ለዛ ነው። ለኃይለኛ ጸጉር ችግር የለውም፣ ግን ለስሶቹ ትንሽ ይጎዳል፣ ለዛ ነው። ይኸውላችሁ እንደምታዩት አቮካዶዬን ለሁለት ከፍለውና ግማሹን እጠቀማለሁ። ያ አቮካዶዬ እንደምታዩት የበሰለ ነው፣ ውስጡ የበሰለ ጥሩ ነው። ያው ለመፍጨት ብዙም አስቸግርም። አቮካዶ አይነት አለው፣ ብዙ አይነት አቮካዶዎች አሉ። ባለፈው ዘይት ስሰራ አስረድቻለሁ። ይሄ ግን የበሰለ ነው። ስለዚህ መልኩ ትንሽ አንድ ሙዝ እጠቀማለሁ። ከዛ ይሄን ደግሞ የአርገን ዘይት እንዴት እንደሆነ እኔ እንጃ። አርገን ዘይት ባለፈው ነጭ ነበር፣ አሁኑ ደግሞ ትንሽ ቀላ ያለ ነው። ለምን እንደሆነ አላውቅም። ይኸው አንድ ማንኪያ። ይሄ ደግሞ የጎመን ዘር የምንለው የምስታርድ ዘይት ነው። ይኸውላችሁ አንዳንድ ማንኪያ አደርጋለሁ። እዚህ ላይ መናገር የምፈልገው ይሄ ዲፕ ኮንዲሽነር መሆን ይችላል። እዚህ ላይ ምን ትጨምሩበታላችሁ መሰላችሁ? በተለይ ለከርዳዳ ጸጉር እዚህ ላይ ይኸውላችሁ፣ ለከርዳዳ በተለይ በጣም ከርደድ ይልብናል አይበጠርልንም ለምትሉ ልጆች ይሄ ዲፕ ኮንዲሽነር መሆን ስለሚችል ኮንዲሽነር ጨምሩበት። የምትጠቀሙበት ኮንዲሽነር ጨምሩበት እና አንድ ላይ ፍጩት እና አሁን ፈጨዋለሁ። ይሄ ግን ለጸጉር ማክስ ነው የምጠቀመው። ይሄ ማስክ ያው ለጸጉር ጥሩ ጥሩ ነገሮችን ስለያዘ ቆንጆ ነው። ያው ቶሎ እንዲያገግምና የተበላሸ ጸጉር ቶሎ እንዴት ነው ወደ ቦታው ለመመለስ ቆንጆ ነው። ያው እንደምታዩት እንግዲህ ከምግብ ነክ ነገር ነው የሰራ ነው፣ ሌላ ምንም ነገር ስለሌለው እነዚህ ምግብ ነኮች መጠቀም ያው ጉዳት ባይኖረውም ማለት ጥቅም ባይኖረውም ጉዳት የለውም። ግን ያው ምግብ ነክ ነገሮች በጣም ይጠቅማሉ፣ ለቆዳም ለጸጉርም እነዚህ ብንጠቀም ጥሩ ነው። እዚህ ላይ መናገር የምፈልገው ብዙዎቻችሁ ጸጉሬ አልተመለሰልኝም ወይም ጸጉሬ እንዲህ ነው የምትሉት፣ ጸጉር በአንድ ቀንና በሁለት ቀን መመለስ አይችልም። ቆዳም እንደዛው። ለምን ሲበላሽ ብዙ አመታቱን ቆይቶ ነው ሳይታወቀን የተበላሸው። ስለዚህ አንዴና ሁለቴ ስለተጠቀምን ይመለሳል ማለት አይደለም። እና ያው ትንሽ ትዕግስት አድርጋችሁ ቢያንስ በትንሹ በጣም ጥቂት ነገር ለማወቅ ለውጡን ለማወቅ 3 ወር ያስፈልገዋል። አንዴና ሁለቴ ለውጥ አይመጣም በመሰረቱ። እና እንግዲህ ይህንን ጸጉራችሁ ላይ ከላይ እስከታች ትቀቡታላችሁ። እባካችሁ ተቀብተሽ አሳይን አትበሉኝ። እኔ ከዚህ በፊት ተናግሬ ያለው ምክንያቴን ጸጉር ሆነ ቆዳ ውጭ ወጥቶ ወይንም ቪዲዮ ላይ ስለተቀባ እርግጠኛ ነው ማለት አይቻልም። ሞክሩና ከዛ በኋላ ትናገራላችሁ እንጂ ቪዲዮ ላይ ወጥቶ ያሳየውላ ትክክል ነው ማለት አይደለም። ማለት እርግጠኛ ነው ማለት አይቻልም። አንድ የተቀብቶ ሁለተኛ ላይ ደግሞ ይችላል። እና ይሄ እንደ መስፈርት ባታስቀምጡ ደስ ይለኛል። ይሄንን ይውላችሁ ከላይ እስከታች በደንብ አድርጋችሁ ተቀቡትና
እዚህ ላይ መናገር የምፈልገው ግዴታ እኔ ያደረግኩትን ዘይቶች መጠቀማት ያኔ ማለት ግዴታ እኔ የተጠቀምኳቸውን ብቻ ሳይሆን ሌላም ዘይቶች መጠቀም ትችላላችሁ፣ ችግር የለውም። የትኛውን ዘይት መጠቀም እናንተ የምትጠቀሙትን ዘይት መጠቀም ትችላላችሁ። ከምንም በላይ እንግዲህ ይህን ነገር ከበፊቱም እንደምናገረው ከመቀባታችሁ በፊት መጀመሪያ ሞክሩት፣ ዝም ብላችሁ አትቀቡት። እና ይሄ ያው ከ30 ደቂቃ እስከ 1 ሰዓት ብታቆዩት ጥሩ ነው። እንደ ጸጉሩ ሁኔታ ችግር የለውም። ከ30 እስከ 1 ሰዓት 30 ደቂቃም ብታቆዩት ችግር የለውም። እስከ 1 ሰዓትም መቆየት ይችላል። እናሳድርም ያለ ሰው ማሳደር ይችላል፣ ምንም አይነት ችግር ስለሌለው ማለት ነው። ያው ትንሽ ደረቅ ካለ በውሃ ማፍታታት ብቻ ነው። እና ወገኖቼ ያው እንግዲህ የዛሬ ያቀረብኩት ይሄንን ነው። ጥያቄ ካላችሁ እቀበላለሁ። ያው ሰብስክራይብ አድርጉና የደውል ምልክቷ መጫን አትርሱ። የወደደ ሰው እባካችሁ ደግሞ ሼርና ላይክ በማድረግ ለጓደኞቻችሁም ብታካፍሉልኝ ደስ ይለኛል። እኛ እንደምንጠቀም እነሱ የሚጠቀሙበት ማወቅ መልካም ነው። በሉ ባይ ባይ ወገኖቼ።